ሰላም ጤና ይስጥልኝ ውድና የተከበራችሁ የአዲስ መረጃ ቤተሰቦች፣ በሶስት ወሳኝ ጉዳዮች ላይ አሁን የደረሱን ሰበር መረጃዎች አሉ። እንደሚከተሉ አቀርብላችኋለሁ። በመጀመሪያም ግን አበይት መረጃዎቹን ባጭሩ ላስደምጣችሁ። በኤርትራ ጦርና በህወሓት ኃይሎች መካከል የሚደረገው ከባድ ውጊያ ዛሬም ቀጥሏል። በዚህ ውጊያ ዙሪያ በርካታ መረጃዎች መሰማት ጀምረዋል። በተያያዘ ዜና ሩሲያ የኢሳያስ አፈወርቂን ኤርትራ በጦር መሳሪያ ልታንበሻብሽ መሆኑ ተሰምቷል። ከኤርትራ ጋር ጦርነት የገጠመው ህወሓትም ከፍተኛ ድንጋጤ ውስጥ ገብቷል። ከቀይ ባህር ጋርም በተያያዘ ዛሬ አንድ ያልተጠበቀ መረጃ ከወደ ኤርትራ ተሰምቷል። እነዚህን መረጃዎች በቀዳሚነት ወደ እናንተ የማድርስ ይሆናል። በሌላ መረጃ ከዩክሬን ጋር ጦርነት ውስጥ የምትገኘው ሩሲያ መላው ኢትዮጵያውያንን ባልተጠበቀ መልኩ ማመስገኗ ተሰምቷል። ከዚህ ጋርም በተያያዘ ሰሞኑን ተካሂዶ በነበረው የተመድ ጠቅላላ ጉባኤ ላይ ኢትዮጵያ ለሩሲያ ለምን የድጋፍም ሆነ የተቃውሞ ድምፅ አልሰጠችም በሚለው ጉዳይ ዙሪያ ዛሬ መንግስት ማብራሪያ ሰጥቷል። ይህ በእንዲህ እንዳለም የሩሲያና የዩክሬን ጦርነት ተከትሎ ሶስተኛው የዓለም ጦርነት አይቀሬ እየሆነ መጥቷል። ፑቲንን የሚያስቆመው ጠፍቷል እና አሜሪካና እንግሊዝ ተርበትብተዋል። ይህንን ጉዳይ የሚመለከትም አጠር ያለ ዘገባ በተከታይነት የማስደምጣቸው ይሆናል። ነገ ስለሚካሄደው የብልጽግና ፓርቲ ጠቅላላ ጉባኤ ጋር በተያያዘም ዛሬ ደረሰን አንድ ጉድ ያስባለ መረጃም ይዘናል። ይህንንም በቆይታችን የምታደምጡት ነው የሚሆነው። ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታድርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ ላይክ በማድረግ መረጃው ሌሎችም ጋር እንዲደርስ እንድታደርጉ በትህትና እየጠየቁ አሁን በቀጥታ ወደ መረጃዎቹ አለፍኩ። በመጀመሪያም በኤርትራ ጦርና በህወሓት ኃይሎች መካከል በባድመና በሽራሮ በኩል የሚደረገው ውጊያ ዛሬም ተጠናክሮ ቀጥሏል። ከትናንት በስቲያ የፈነዳው የህወሓትና የኤርትራ ሰራዊት ጦርነት ዛሬም በከባድ መሳሪያዎች በመታገዝ ተባብሶ ቀጥሏል። ህወሓት በርካታ ሰራዊቱን በኤርትራ በኩል በማሰለፍ ባድመና ሽራሮን አስመልሳለሁ በሚል በኤርትራ ላይ ወረራ መፈጸሙን መዘገባችን ይታወሳል። እስካሁን ድረስ ሁለቱ ኃይሎች ከፍተኛ ውጊያ ላይ ቢገኙም ከህወሓትም ሆነ ከኤርትራ በኩል ምንም የተባለ ነገር የለም። ይህ በእንዲህ እንዳለም በአደባባይ ሩሲያን ስትደግፍ የከረመችው ኤርትራ በሩሲያ የጦር መሳሪያዎች ልትንበሻበሽ መሆኑ ተሰምቷል። ከህወሓት ከፍተኛ ስጋት የተደቀነባት ኤርትራ በመጪዎቹ ቀናት ውስጥ ከሩሲያ በርከት ያለ የጦር ድጋፍ ልታገኝ እንደሆነ ተነግሯል። አስመራ ድረስ ኤርትራን እወራለሁ የሚለው ህወሓት በዚህ ዜና ተደናግጧል ነው የተባለው። ዛሬ የዓለም መገናኛ ብዙሃን እንደዘገቡት ከሆነ ኤርትራ ከሩሲያ ጎን በዓለም መድረክ መሰለፏን ተከትሎ የሩሲያ መንግስት ለኤርትራ በርካታ የጦር መሳሪያዎችን ሊሸጥ እንደሆነና የስልጠናና መሰል ድጋፎችን ሊያደርግም እንደሆነ ተጠቁሟል። ከዚህ በተጨማሪም ሩሲያ የጦር ኃይሏን በቀይ ባህር እንድታሰፍር ኤርትራ ፍላጎት እንዳላት እነዚሁ የውጭ ምንጮች አስታውቀዋል። በሱዳን የባህር ዳርቻ ላይ የጦር ቤዝ ለመገንባት ከጫፍ የደረሰችው ሩሲያ አሁን ደግሞ ፊቷን ወደ ኤርትራ ዙራለች። ኤርትራም ሩሲያ የጦር ቤዟን በቀይ ባህር ላይ እንድታሰፍር ይሁንታ የሰጠች ሲሆን ይህ ውሳኔ አሜሪካን ጨምሮ እንደ ህወሓት ባሉ በአሜሪካ ትከሻ ላይ ተንጠልጥለው አገር የሚያሸብሩ ቡድኖችን ያስጨነቀና ያስደነገጠ ጉዳይ ሆኗል። ወደ ተከታዩ መረጃ ስናልፍ በሩሲያ ዩክሬን ቀውስ ላይ በመከረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኢትዮጵያ ወንበሯን ባዶ በማድረግ ስብሰባውን ማለፏ በበሳል የዲፕሎማሲ ውሳኔ የተደረገ መሆኑን የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ የሩሲያ ዩክሬን ግጭትን በተመለከተ በሰጡት ማብራሪያ ጉዳዩን ከሌላው የሚለየው ከግጭቱ ጀርባ ያሉ ኃይሎች ማንነት መሆኑን ጠቅሰው ግጭት ውስጥ ያሉት አካላት ኒውክለር የታጠቁ መሆናቸውን አንስተዋል። በሁለት ወገኖች ቀውስ ላይ በመከረው የተመድ ጠቅላላ ጉባኤ ላይ ኢትዮጵያ ወንበሯን ባዶ በማድረግ ስብሰባውን ማለፏን በሳል ዲፕሎማሲ የተደረገ ውሳኔ መሆኑን ጠቁመዋል። የሩሲያና ዩክሬን ጉዳይን በተመለከተ ኢትዮጵያ የያዘችው አቋም ጥቅሟን የሚያስጠብቅ ነው ሲሉም አክለዋል አምባሳደር ዲና ሙፍቲ። ይህ በእንዲህ እንዳለ ሩሲያ በዚህ የጦርነት ወቅት ኢትዮጵያ ከጎኔ ስለቆምሽ
አመሰግናለሁ ማለቷ ተሰምቷል። ውድ የኢትዮጵያ ጓዶች በርካታ የድጋፍ ድምጾችን ከእናንተ እየሰማን ነው ያለው የሩሲያ መንግስት በዚህ ከባድ ወቅት ኢትዮጵያ ከሩሲያ ጋር ጠንካራና በወዳጅነት ላይ የተመሰረተ እንዲሁም የጋራ ተጠቃሚነትን መሰረት ያደረገ ግንኙነት ላይ በመገኘታችን ኩራት ይሰማናል ሲል የሩሲያ መንግስት ገልጿል። ሳናደንቅ አናልፍም ያለው የሩሲያ መንግስት ልክ ከ80 ዓመት በፊት እንዳደረግነው ሁሉ አሁን ላይም ናዚዝምን እየተዋጋን ባለንበት በዚህ ሰዓት ኢትዮጵያ ከጎናችን ስለተሰለፈች እናመሰግናለን ሲል የሩሲያ መንግስት በአዲስ አበባ በሚገኘው ኤምባሲው በኩል መልእክቱን ልኳል። ከዚሁ ከሩሲያና ዩክሬን ጦርነት ጋር በተያያዘ ከራሻ ጋር በቀጥታ መዋጋት አንፈልግም ሲሉ እንግሊዝና አሜሪካም ማስታወቃቸው ተሰምቷል። ብሪታንያና ዩናይትድ ስቴትስ ከሩሲያ ጋር ቀጥታ መዋጋት አንሻም ብለዋል። ሀገራቱ ዓላማችን ለጦርነት መቋጫ ማበጀት እንጂ ውጊያውን ማስፋፋት አይደለም ባዮች ናቸው። ለዩክሬን ተዋጊዎችን ማሰለፍ አደጋ አለው ስትልም አሜሪካ አያይዛ ገልጻለች። ለዩክሬን ተዋጊ ሰዎችን መላክ አደጋ ሊያስከትል ይችላል ሲል የአሜሪካው መከላከያ ሚኒስቴር ፔንታጎን አስታውቋል። ከምድር ወደ አየር የሚወነጨፉ የሚሳኤል መከላከያዎችና ሌሎችም ትጥቆችን ለዩክሬን ማቅረቡ ተጠናክሮ ይቀጥላል ያለው ፔንታጎን፣ ነገር ግን የአሜሪካ ተዋጊዎችን ለዩክሬን በግንባር እንዲሰለፉ ማድረግ ትልቅ አደጋ ነው ሲል ገልጿል። ይህ በእንዲህ እንዳለ መሽቶ በነጋ ቁጥር አሜሪካና አውሮፓውያን የሚሰሙት ዜና በሙሉ ተስፋ የሚያስቆርጥና አስደንጋጭ እየሆነ መጥቷል። ኔቶ የራሽያን ድንበር ጥሶ እርምጃ ለመውሰድ ከሞከረ የኔቶ አባሏ ቱርክ ከሩሲያ ጎን እንደምትሰለፍ ፕሬዚዳንት ጠይብ ኤርዶጋን ባልተጠበቀ መልኩ መናገራቸው ተሰምቷል። ፕሬዚዳንቱ እሁድ ዕለት ከራሽያው መሪ ጋር በስልክ መነጋገራቸውና የራሽያና የዩክሬን ጉዳይ በሰላማዊ መንገድ እንዲፈታ ሀገራቸው ጥረት እንደምታደርግ ቢገልጹም ኔቶ ጣልቃ ገባለሁ ካለ ግን ከሌሎች አባል ሀገራት በተለየ መልኩ ቱርክ ከራሻ ጎን እንደምትሰለፍ የቱርኩ ፕሬዚዳንት ጠይብ ኤርዶጋን ተናግረዋል። ዜናውን ተከትሎ ለተወሰኑ ቀናት ጋብ ብሎ የነበረው የምዕራባውያን ሚዲያዎች የኤርዶጋንን ስም የማጠልሸት ዘመቻ ማምሻውን እንደ አዲስ አገርሽቶ አምባገነኑ የቱርኩ ኤርዶጋን ማለት ጀምረዋል። ከዚህ የጦርነት መረጃ ሳንወጣ ራሽያ የኒውክሌር መሳሪያዋን ትጠቀም ሆኖ የሚለው ጥያቄ ዛሬም እየተነሳ ይገኛል። የአሜሪካው ፕሬዚዳንት ጆ ባይደን የኒውክሌር ጦርነት ይጀመር ይሆን ወይ ተብለው ለተጠየቁት ጥያቄ ፈጠን ብለው ሊሆን አይችልም ብለው መልስ ሰጥተዋል። ፕሬዚዳንቱ ይህን ይበሉ እንጂ በቅርቡ በተደረገ የዳሰሳ ጥናት 63 በመቶ የሚሆኑ የጥናቱ አካል የነበሩ አሜሪካውያን ራሽያ ኒውክሌር ልትጠቀም ትችላለች ሲሉ ፍርሃታቸውን መግለጻቸውን የዘበተን ዘኒው ኒውክሌር አርምስ ሬስ ጸሐፊ ቶም ኮሊና ይገልጻል። የሩሲያው መሪ ሁሉም የሀገሪቱ የጦርነት ቴክኖሎጂዎች በተጠንቀቅ እንዲጠብቁ ማዛቸውን ተከትሎ በተመድ የአሜሪካ አምባሳደሯ ሊንዳ ቶማስ እጅግ አሳሳቢና ሁላችንንም ያስደነገጠ ንግግር በማለት በፕሬዝዳንት ፑቲን ንግግር ማዘናቸውን ገልጸዋል። የምዕራባውያን ጭንቀት ከጨመሩት ድርጊቶች መካከል ሌላኛው የቤላሩስ መሪ አሌክሳንደር ሉካሼንኮ ምዕራባውያን የኒውክሌር መሳሪያዎችን ወደ ፖላንድና ሉቲኒያ የሚያስጠጉ ከሆነ ሩሲያ የኒውክሌር ቤዟን በቤላሩስ እንድትተክል እንፈቅዳለን ማለታቸው ነው። የቀድሞ የአሜሪካ ደህንነት ተቋም ኃላፊ ጄምስ ክላፐር በበኩላቸው የራሽያ ህግ ከአሜሪካ የተለየ ነው። እዛ በፑቲን ፍላጎት ብቻ ኒውክሌር መሳሪያ መጠቀም ይችላል ሲሉ ማስጠንቀቂያ ሰጥተዋል። እነዚህ ሁሉ እንዳለ ሆነው ጦርነቱ ሩሲያ ባቀደችውና በፈለገችው መንገድ እየተጓዘ በመሆኑና ኔቶም ሆነ አሜሪካ ምንም አይነት ወታደራዊ እንቅስቃሴ ለማድረግ ድፍረቱ ስለሌላቸው ሩሲያ ኒውክሌር የመጠቀም ፍላጎቷ ዜሮ በሚባል ደረጃ መሆኑን የዲፌንስ ዋን ትንታኔ ያስረዳል። ምዕራባውያን አሁንም ሀያልን በማለት በየሚዲያው እያቀረቡ ማዕቀብ ጥለናል እያሉ ከማውራት ውጪ እጃቸውን በመሰብሰባቸውና ሩሲያ ራሷን በማስከበሯ ምክንያት በጥቂት ሳምንታት ውስጥ በዩክሬን ያላትን ፍላጎቷን ታሳካለች ተብሎ ይጠበቃል። በመጨረሻም ነገ በሚጀመረው በብልጽግና ጉባኤ የአባላት ውክልና ጉዳይ ከፍተኛው ዝግብ ማስነሳቱ ተነግሯል። በጉባኤው ላይ በአጠቃላይ ከሁሉም ቅርንጫፎች ፓርቲዎች
1600 ተወካዮች እንደሚሳተፉ ይተበቃል። 400 የሚሆኑ ገለልተኛና አጋር ድርጅቶች እንደሚገኙ ተነግሯል። ታዲያ ከ1600 ተወካዮች መካከል ለአማራ ክልል የተመደበው 210 ተወካዮች ብቻ መሆናቸው አነጋጋሪ ሆኗል። ይህ ማለት ካጠቃላይው 13 በመቶ ብቻ ማለት ነው። ከዚህ 210 ተወካዮች ውስጥ ደግሞ 15ቱ በአማራ ክልል የኦሮሞ ብሔረሰብ ዞን ለሚባለው የተሰጠ ውክልና ነው። ከዚህ 210 ተወካዮች ውስጥ ደግሞ 15ቱ በአማራ ክልል የኦሮሞ ብሔረሰብ ዞን ለሚባለው የተሰጠ ውክልና ነው። ስለዚህ አማራ በብልጽግና ውስጥ 195 ወይንም 12 በመቶ ተወካይ ብቻ ነው የሚኖረው ማለት ነው። በአንጻሩ የኦሮሚያ ብልጽግና ከራሱ ከኦሮሚያ በተጨማሪም ከድሬዳዋ 50%፣ ከሐረር 50%፣ ከአዲስ አበባ ቢያንስ 50% ውክልና ያገኛል ተብሎ ተጠብቋል። በኦሮሞ ክልል ቢያንስ 20 በመቶ ነዋሪ ኦሮሞ እንዳልሆነ የሚታወቅ ነው። እነዚህ ሁሉ አካባቢዎችን ግን ወክለው የሚመጡት 100 በመቶ ኦሮምኛ ተናጋሪዎች ኦሮሞዎች ናቸው። በእነዚህ ስፍራዎች አብላጫ ቁጥር ያላቸው አማራዎችም ሆኑ ሌላ ብሔሮች ውክልና የላቸውም ወይንም ውክልናቸው 0 በመቶ ነው። በመሆኑም ከኦሮሞ ክልል የሚወክለው 100 በመቶ የኦሮሞ ብልጽግናዎች ብቻ ይሆናሉ ማለት ነው። በኢህአዴግ ጊዜ ብአዴን 25 በመቶ፣ ኦህዴድ ደግሞ 25 በመቶ ነበር ውክልናቸው። አሁን የአማራ ብልጽግና 12 በመቶ፣ የኦሮሞ ብልጽግና ደግሞ ከ50 በመቶ በላይ ነው የሚወከለው። ይህም በአማራ ብልጽግና በኩል ከፍተኛ ቁጣን ቀስቅሷል ነው የተባለው።